ሄሎ ውድ ቤተሰቦች፣ የቻናል ተከታታዮች በሰላም መጣችሁ። ስለመጣችሁ በጣም ደስ ብሎኝ ዛሬ ደግሞ በአንድ ቪዲዮ መጥቻለሁኝ። እዚህ ጋር እንደምታዩት የሽምብራ አሳ ለመስራት የሚያስፈልጉኝን ነገሮች አዘጋጅቻለሁ። እነሱን በመጠቀም ወደ ስራ ገባለሁኝ። እዚህ ጋር እንደምታዩት የምቀላቅልበትን እቃ ነው ያዘጋጀሁት። ለሱም ትንሽ ለብ ያለ ውሃ አድርግበታለሁኝ። እንግዲህ በርበሬ ጨምራለሁኝ፣ አለመጨመርም ይቻላል። ግን እንደምታውቁት ሽምብራ አሳ ከተሰራ በኋላ የሰራችሁት ወጥ ውስጥም ስትጨምሩት ውስጡ አያገኘውም በርበሬው፣ ምናልባት ከላይ ሊሆን ይችላል። እና እኔ ደግሞ ከውስጥም እንዲኖረው ስለፈለግኩኝ በጣም በትንሹ ነው ያደረግኩትኝ። ይህም የምታዩት የነጭ ሽንኩርት ዱቄት ነው። በጣም በትንሹ አደርጋለሁኝ። የምሰራው ሶዘው ላይ ጨምራለሁኝ ፍሬሽ ነጭ ሽንኩርት፣ ግን እዚኛው ላይ የተወሰነ እንትኑ ላይ ማለት ነው። ሽምብራ አሳውን ስሰራ ውስጡ እንዲኖረው ያህል፣ እንደዚሁም ብላክ ፔፐር የሚባለው ወይም ፌፋ፣ ከሱም በትንንሾቹ ነው የማደርገው። እኔ ብዙም ቅመማ ቅመም አልወድም። እንደዚሁም ትንሽ ኮረሪማም እንደዚሁ ለጣዕም ያህል ነው እንጂ እኔ ብዙም ቅመም ነገሮችን ተጠቃሚ አይደለሁኝም። ጨውም ትንሽ አድርጌያለሁኝ። እንደዚህ አዋህደዋለሁ። ቆንጆ ከለር አምጥተዋል። እንደዚሁም እዚህ ጋር እንደምታዩት ሁለት ኩባያ ወይም ሁለት ካፕ የሽምብራ ዱቄት ነው። እሱን ጨምሬ እንግዲህ አዋህደዋለሁ ማለት ነው። ውሃ ቀስ ቀስ እያልኩኝ እያየሁኝ ነው የምጨምረው እንዳያቀጥንብኝ። እንደዚህ የመጀመሪያ በደረቁ እነዚህ ቅመሞቹን አንድ ላይ ደባልቅና ከዛም ጠብ ጠብ እያደረግኩኝ እቀላቅለዋለሁ ማለት ነው።
እዚህ ጋር እንደምታዩት ሽንኩርቴን ፈጫለሁኝ ብዙ ጊዜ ይለ በአለም ዶሮ ስሰራ እንደዚህ ሽንኩርት ፌስቡክ ላይ በፊት እንደዚህ ስሰራ ምናምን አወጣ ነበርና ምን ነው ሽንኩርቱ ነጭ ሆነ ይሉኛል እኔ ከመልመዴ የተነሳ እዚህ ሀገር አስተውየው ራሱ አላቅም ነጭ ነው ምንድን ነው ብዬ ማለት ነው እና እኔ ከድሮም ጀምሮ የምጠቀመው ሽንኩርት ነው ሁለት አይነት ሽንኩርት አለ ቀዩም ሽንኩርት አለ በነገራችን ላይ ግን እኔ ብዙም እንትን አይለኝም ይሄንን መጀመሪያ ላይም ስለለመድኩት ነው መሰለኝ የዛኛው ጣዕሙ ብዙም እንትን አይለኝም እና ሁሉ ይሄን ነው የምጠቀመው እና ሲጠይቁኝ ነው ትዝ የሚለኝ ከለሩ ራሱ እኔ ከለሩን ራሱ እንዲህ ልብ ብዬው አላቅም ኢትዮጵያ ውስጥ ያው ቀላ ያለው ሽንኩርት ስለሆነ ያለው ይሄ ነጭ ሲሆን ሌላ ነገርም ሊመስል ይችላል ግን በጣም ቆንጆ ጣዕም ያለው ሽንኩርት ነው እሱን ፈጭቻለሁኝ አሁን እዚህ ላይ ገልብጬ እንግዲህ ሶዙን አብሬ ጎን ለጎን ሰራዋለሁኝ የሽምብራ ሳውም ቀስ በጣም ባነሰ እሳት ነው ምክንያቱም እንዳያርብን በጣም ባነሰ እሳት እና ቶሎ ቶሎ ደግሞ ማገላበጥ ይፈልጋል እንዳያርብን ማለት ነው ሁሉም ሳይዱ እኩል እንዲበስል ማለት ነው ሽንኩርቱንም እንግዲህ እንደዚህ ቆሜ ነው እንግዲህ ማበስለው በደንብ እንዳያር ማለት ነው ምክንያቱም በዘይት ነው በብዛት በዘይት ስለሆነ የሚሰራው እንደዚህ ውሃ ጨመር አድርገን ምናምን የምንሄደው ስላልሆነ በደንብ አጠገቡ ቆሜ ነው እንግዲህ ዛሬ የማበስለው ማለት ነው ቆንጆ ሶስ እሰራለሁ ብዬ አስባለሁኝ የሽምብራ ሳ እኔ እዚህ ሀገር ከመጣሁ የሚገርማችኋል ቀምሽም ሰርቼም አላቅም በጣም ግን አስባለሁኝ የሚገርመው በጣም አስባለሁ ግን ሽምብራውን አግኝቼው አላቅም ለዛ ነው እና የሽምብራ ዱቄቱን ማለት ነው ይቺ የምታዩት እዚህ ጋራ እንደዚህ ወጥ በምንሰራበት ሰዓት ላይ ብረድስት ክዳን ማስቀመጫ የጨልፋ ማስቀመጫ የማማሰያችንም እናስቀምጥበት ናት በጣም ቆንጆ ቃናት በዚህ አጋጣሚ እሱን ነበር ሳሳያችሁ የነበረው እንዲሁም ሽንኩርቴን እንግዲህ ከንትን ካልኩ በኋላ ቲማቲም ደግሞ እፈጫለሁኝ ቲማቲሜንም በመፍጫው በፈጨው ይቀላል ብዬ አስባለሁና እንደዛ እፈጫዋለሁኝ እንደው አስተውላችሁ ከሆነ አንድ የሚሆነች ልጅ ምን ስትል ሰማኋት ሽንኩርትን በማሽን መፍጨት እንትኑን ያጠፋዋል የሽንኩርቱ ላይ ያለውን ንጥረ ነገር እንዳንጠቀም ያደርገናል እና ለዚህ ነው በእጄ ነው የምከትፈው እያለች በእጇ ስትከትፈ አንድ ቪዲዮ ላይ አይቼ እኔ ትንሽ ያልተስማማውበት ነገር አለ እናንተ ምን እንደምትሉ ከታች ኮመንት ላይ ጻፉልኝ እኔ የማልስማማው ምንድን ነው እኛ ኢትዮጵያኖች በተለይ ሽንኩርትን እንደው ስንከትፍ ብንጠነቀቅለት እንደው ጠቃሚ ነገሩ የሚያስፈልገውን ነገር እንትኑን ያጣል ብላ ስትል ማለት ነው እኛ በማብሰል አይደለ ወይ ድራሹን የምናጠፋው በጣም ነው ሽንኩርት የምናበስለው ጥቅምን ራሱ የምናገኝበት አይደለም በጣም ስለምናበስል ማለት ነው ረጅም ሰዓት ነው የምናቁላላው በደንብ ውሃውን እስኪያጣምን እስኪ ድረስ ነው እንትን የምንለው እና እንዳው በመጀመሪያ ላይ በእንትን ተጠነቀቀች እንጂ በማብሰል ላይ ግን ድራሹን ነው የምናጠፋው እና እናንተ እስኪ ምን ትላላችሁ በማሽን በመፈጨቱ ይዘቱን ጥቅሙን ያጣል የሚል ነገር ስትናገር ሰማዋትኝ እና ምን ትላላችሁ እናንተም ከታች ኮመንት ላይ የተሰማችሁን ነገር ወይም የምታውቁት ነገር ካለ ጻፉልኝ
ኪችናችሁ ውስጥ ስራ ስትሰሩ ምን አይነት ሰው ናችሁ ማለት እንዴት ነው ስራችሁን ስትጨርሱ አካባቢያችሁን በምን ሁኔታ ነው የምታሳልፉት ማለት እኔ ለምሳሌ ስራ በመሰራበት ሰዓት ምንም አይነት እንትን ነገር አጥገቤ እንዲኖር አልፈልግም ለምሳሌ ሽንኩርትን ብልጥ ድንችን ብልጥ የላጥኩትኝን ነገር ልጣጩን ወዲያው ነው ካጠገቤ የማርቀው በፍጹም የሆነ ነገር ተዝረክርኩ ወይ አካባቢ ቆሽሾ ቆይ ስጨርስ አንደኛዬን አነሰዋለሁኝ ጨራርሼ አጸደዋለሁኝ ምናምን እምል ሰው አይደለሁኝም እና እኔ ይገርመኛል አንዳንዴ ሳስበው በጣም ብዙ ነገር ሰርቼ አጠገቤ ግን ምንም አይነት ነገር አታገኙም ቆሻሻ ነገሮች ምናምን ለምሳሌ አሁን ሽንኩርትም ልጬ ከሆነ ወዲያው የላጥኩትን ከመክተፌ በፊት ልጣጩንና አካባቢን አጽድቼ ነው ወደዛኛው ስራ የምገባው ማለት ነው እና ይገርመኛል አንዳንዴ ሳስበው እና እንደው ሌላውም ሰው እንደኔ ይሆን ብዬ አስባለሁኝ። እስኪ እናንተንም ሀሳባችሁን ኮመንት ላይ አስቀምጡልኝ። እንግዲህ ያው ጾም ወቅት እንደመሆኑ እንግዲህ የተለያየ ነገር ያው እኔ በተለይ እንደዚህ ጾም ወቅት ላይ ካልሆነ በስተቀር እንደዚህ አይነት ነገር አልሰራም፣ ሰርቼም ራሱ አላቅም። የሚገርማችሁ በቃ በጾም ወቅት ካልሆነ በስተቀር ያው ስንፍናም ይመጣል። ጾም ካልሆነ ደግሞ ብዙ አይነት የምትበሉት ነገር ሊኖር ስለሚችል እንደዚሁም ያው እዚህ ሀገር የግድ ሁሉን ነገር ማብሰል ላይ ይጠበቅባችሁ ይችላል እና አሁን ግን ጾም ስለሆነ እንግዲህ አንደኛም እረፍ ትላላችሁ። እንዲህ አይነት ነገሮች ስትሰሩ፣ የጾም ምግብ ስትሰሩ ለሶስት ለአራት ቀን ለሳምንትም ሊሆን ይችላል አንድ የሰርታችሁ ፍሪጅ ታስቀምጣላችሁ። ከዛ በኋላ በቃ እረፍት ነው የሚሆነው እና በጣም ደስ ይላል። እንግዲህ ሰርቼ የማላቃቸውን ነገሮች ሁሉ ነው እንግዲህ ዛሬ የምሰራው። እዚህ ጋ የአበባ ጎመን ወይንም በእኛ ሀገር በሀረር እንኳን ኩሩምባ ምናምን ነው የምንለው፣ ኩሩምባ ነው እየሰራው ያለሁትኝ። እንደዚሁም እዚህ ጋር ለምታዩ እቃም ቢሆን ሰራርቼባቸው የጨረስኳቸውን እቃዎች በፍጹም አጠገቤ ላይ አልችልም። ቆሻሻዎቹን ወዲያው ወደ እቃ ማጠቢያ ማሽን ውስጥ አስገብቼ እዛው እስኪታጠቡ ድረስ እዛው እንዲቆዩ ነው የማደርጋቸው እንጂ ፊት ለፊቴ ላያቸው ራሱ አልፈልግም። እኔ በጣም የሚገርም እንትን ያለኝና አካባቢ በጣም ጽድት ሲል ደስ ይለኛል። የሚታጠቡ ነገሮች ካሉ ወደ ማጠቢያ ወይንም ማጠብም ካለብኝ እጥብ አደርገዋለሁኝ እዛው ማለት ነው። እንግዲህ የተለያየ ነገር እየሰራሁኝ ነው። የሽምብራ አሳውም ሶዘውም እየደረሰልኝ ነው። በደንብ ግን መቁላላት አለበት እንደምታውቁት። ትንሽ በደንብ እንዲጣፍጥ ባርበሬውም እንዳያቃጥል ትንሽ መቁላላት አለበት። ይቺም እንግዲህ አልጫዋም ኩሩምባ ወይንም አበባ ጎመን ነው መሰለኝ የሚባለው፣ በኩሩምባ ነው የምለው እና እሷም እንግዲህ እያለቀች ነው። እንግዲህ ድንች እዚህ ሀገር እንደምታውቁት ነው፣ ድንች ስትጨምሩ ልክ ውሃ እንደመከለስ ማለት ነው። በቃ ውሃ ከልሳችሁ ነው መጨረሻ ላይ ነው ውሃ እንደምከልሱት። እዚህ ሀገር ድንች እንግዲህ መጨረሻ ላይ ከታችሁ ብዙም አይቁላላ፣ ምክንያቱም ወዲያው ነው የሚበስለው። ይችን ትንሽ አቁላላታለሁ። እዛች ጋም ደግሞ ቆንጆ ሽሮ እየሰራሁኝ ነው፣ የኢትዮጵያ ሽሮ። ያው እንግዲህ ይችን የጾም ወቅት እንግዲህ በደንብ ኢንጆይ ማድረግ ነው። መልካም ቆይታ ይሁንላችሁ። እንግዲህ አሁን የሽምብራ ሳውም ትንሽ በደንብ ከተቁላላልኝ በኋላ ጨማምረዋለሁ። ሌላም ሰላጣ ምናምን ነገሮችንም እሰራለሁኝ። መልካም ቆይታ ይሁንላችሁ።